ጤና ይስጥልን የተከበራችሁ የሐናን አዲስ ለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ መረጃ ሰዓት ወደ እናንተ ለማድረስ ከመረጥናቸው ሰበር መረጃዎች መካከል በቅድሚያ የምናደርሳችሁ በዛሬው ዕለት የኢሬቻ በዓል በአዲስ አበባ ሲከበር በአንዳንድ አካባቢዎች አላስፈላጊ እንቅስቃሴዎች ተስተውሎ እንደነበረ ተሰምቷል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። ዛሬም በተለያዩ ግንባሮች ጦርነቶች እየተደረጉ ይገኛሉ። በራያና እንዲሁም በጸሊሞ ግንባሮች በተካሄዱ ስላሉ ውጊያዎች ያገኘነውን ትኩስ መረጃ ወደ እናንተ እናደርሳለን። በትላንትና ዕለት በመተሃራ አካባቢ በተፈጸመው የጥቃት ወይም የኦነክሽን የጥቃት የሞቱ ሰዎች ቁጥር ጨምሯል። የቅብር ስነ ስርዓታቸው በዛሬ ዕለት ተፈጽሟል። የወልዲያ ከተማ አዲስ ህግን ይፋ አድርጓል። ጫት መቃም ካሁን በኋላ አይፈቀድምም ሲል ከልክለዋል። በዝርዝር የምንነግራችሁ ሌላኛው መረጃችን ይሆናል። የግሸን ደብረ ከርቤ በዓል በዛሬ ዕለት በሰላማዊ መንገድ መጠናቀቁ ተሰምቷል። ሌላኛው የዚህ ሰዓት መረጃችን ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። በዛሬ ዕለት በአዲስ አበባ እየተከበረውን የኢሬቻ በዓልን ለመበጥበጥ ሙከራ ተደርጎ እንደነበረ ተሰማም። ለሶስተኛ ጊዜ በአዲስ አበባ እየተከበረውን የኢሬቻ በዓል ለማክበርም ከተለያዩ የኦሮሚያ አካባቢዎች ከትላንት በስቲያ ጀምሮም ወደ አዲስ አበባ እንደገቡም ተገልጿል። ሆኖም ግን በዛሬ ዕለት በዓሉ በመስቀል አደባባይ አካባቢ ከጠዋት ጀምሮ ከተከበረ በኋላም ወደ መጠናቀቂያው አካባቢ ወጣቶች ተሰብስቦ የኦነግ ባንዲራን በማውለብለብ ረብሻና ብጥብጥ ለማስነሳት ሙከራ አድርገው እንደነበረ የመረጃ ምንጮች ገልጿል። በተለይም ከመስቀል አደባባይ ወደ ተለያዩ አካባቢዎች የሚወስዱ መንገዶችን በመዝጋት የኦነግን ባንዲራ በማውለብለብ የጠቅላይ ሚኒስትሩን ስም በማንሳት ጭምርም ይህንኑ ብጥብጥ ደም አፋሳሽ ለማድረግ እንቅስቃሴ ተደርጎ እንደነበረ የተገለጸ ሲሆን የፌዴራል ፖሊስ አባላት ሁኔታውን በጥንቃቄ ተመልክተው በኋላ ላይ እርምጃ እንደወሰዱም ተገልጿል። ይህንኑ ተከትሎ ወጣቶቹ ወደ ድንጋይ ውርወራ ለማምራት አዝማሚያ አሳይተው የነበረ ቢሆንም በስፍራው በነበሩ ታላላቅ የሀገር ሽማግሌዎች አማካኝነት እንዲረግብ ስለመደረጉ ተሰምቷል። አዲስ አበባ ከተማ ፖሊስ እንዲሁም የፌዴራል ፖሊስ አባላትና የሀገር መከላከያ ሰራዊት የበዓሉን አስመልክቶ ከቀድሞውኑ ዝግጅት እያደረጉ እንደነበረ መግለጻቸውም የሚታወስ ነው። አምና እንደነበረ ሁሉ ዘንድሮን በርካታ የኦነግ ባንዲራዎችን በተለያዩ ሁኔታዎች ደብቆ በማስገባት ብጥብጥና ሁከት እንዲነሳ በተለይም አዲስ አበባ ህዝብን ሞራልና ልዕልና የሚነኩ ድምጾችን በማሰማት ጭምር የበዓሉን ሂደት ለማወክ ጥረት ተደርጎ እንደነበረም ነው የተገለጸው። አብይ ከስልጣናቸው መውረድ አለባቸው የሚሉና ሌሎች መፈክሮችም በዚሁ የኢሬቻ በዓል ላይ የተከናወነ ሲሆን ከዚህ ቀደም የኢሬቻ በዓል የሚታወስባቸው ወይም ደግሞ የሚጠራባቸው ባህላዊ ሴቶች ሁሉ የተሸረሸሩ አሁን ፖለቲካዊ ይዘት እያያዙ ስለመምጣታቸውም ተገልጿል። ምንም እንኳን በዛሬ ዕለት የኢሬቻ በዓል በሰላማዊ መንገድ ተከብሮ ስለማለፉ ፖሊስ ቢገልጽም እነዚሁን አላስፈላጊ እንቅስቃሴዎች ግን አለማውገዙ የሚያስተዛዝብ ነው ተብሏል። በምን አይነት መልኩ የኦነግ ባንዲራ አልፎ መስቀል አደባባይ ደረሰም? ከዚህ ቀደም በሌሎች በተለይም የሀገሪቱ ህገ መንግስት ከሚቀበላቸው ባንዲራዎች ውጪ ወደዚሁ ስፍራ እንዳይገባ ይከለከሉ የነበሩ የጸጥታ አካላትም እንዴት ይህን ያመልጣቸው ቻለ የሚል ጥያቄዎችም እየተነሱ ነው። ያም ሆነ በዛሬው ዕለት በአዲስ አበባ ያለምንም ግጭት የኢሬቻ በዓል ተከናውኖ ማለፉን እንደ ትልቅ ስኬት ሊቆጠር የሚገባ እንደሆነ በርካቶችም ተናግሯል። የበዓሉ ስጋት አስመልክቶ በተለይም ከወሎና ከሰሜን ሸዋ የተለያዩ አካባቢዎች ወደ አዲስ አበባ ሊገቡ የነበሩ ሰዎች ሸኖና አሉልቶ ላይ ክልከላ ደርሶባቸው ወይም ተደርጎባቸው ለከፍተኛ እንግልትና ወከባ ተዳርገው እንደነበረም መግለጻቸውም የሚታወስ ነው። ምንም እንኳን ይህን ጉዳይ የተጠየቀው የኦሮሚያ ፖሊስ ኮሚሽን ለበዓሉ የሚሆን የጸጥታ እንቅስቃሴ ከማድረግ ውጪ ሰዎችን ወይም ግለሰቦችን አላክብላለሁ በሚል የእነዚሁ ህብረተሰብ ቅሬታ ውድቅ አድርጎታል። ሌላ መረጃ፣ የኦነግ ሸኔ ታጣቂ ቡድን በመተሃራ ለሶስት ቀናት በፈጸመው ጥቃት የሞቱ ሰዎች ቁጥር እንዳሻቀበ ተሰምቷል።
በሆስፒታል ሲረዱ የነበሩ ወጣቶች ዛሬ ሁለት የሚሆኑት ህይወታቸው እንዳለፈ ነው የሆስፒታል ምንጮች የገለጹት። የኦነግ ሸኔ ታጣቂዎች በተለይ በፈንታሌ ወረዳም በመታራ ከተማና በዙሪያው የሚፈጽሙት ድንገት ጥቃት ከጊዜ ወደ ጊዜም እየጨመረ ስለመምጣቱ የሚናገሩት የከተማው ነዋሪዎች ይህንኑ ጥቃት መንግስት እንዲያስቆም በተደጋጋሚ ቢጠይቁም እንዳልሆነናም አሁንም የሰዎች ሞት እንዳልቆመም በተለይ በመታራ ስኳር አካባቢ የነበሩ ሰራተኞችና ሌሎች ወገኖች አካባቢውን ጥሎ ለመሰደድ እንደቻሉ ወይም እንደተገደዱ ነው የተገለጸው። ከዚህ በዘለለ የኦነግ ሸኔ ታጣቂዎች በተለይ ከአዲስ አበባ ወደ ጅቡቲ በሚወስደው ዋና መንገድ ላይ ተኩስ በመክፈት ቦቴዎችና ሌሎች ተሽከርካሪዎችን እንዳቃጠሉ፣ እነዚሁ የተቃጠሉ ተሽከርካሪዎችን በተለያዩ ማህበራዊ ድረገጾች እንደተዘዋወሩ ይፋ ሆኗል። የኦሮሚያ ክልል ፖሊስም ይሁን የፌዴራል ፖሊስ በዚህ አካባቢ ስለተፈጸሙ ጥቃት ያሉት ነገር ባይኖርም በተለይ ግን ከዚህ ቀደም በዚህ ስፍራ ጠንካራ የኦነግ ሸኔ እንቅስቃሴ እንዳለ በርካቶች ቅሬታ ቢያነሱም የክልሉ መንግስት ግን በተለይ የአማራ ፋኖች ናቸው እንጂ ሌላ እንቅስቃሴ የለም በሚል ውድቅ ማድረጉ የሚታወቅ ነው። እስከ ዛሬም ድረስ በተለይ በፈንታሌ ወረዳ በመተሐራ ከተማ ዙሪያም ስለተፈጸመውና በመከላከያ ሰራዊት ጭምር ጉዳት ያደረሰው የኦነግ ሸኔ ታጣቂ ቡድን ጥቃት ምንም የተባለለት ነገር የለም። የተከበራችሁ ተመልካቾቻችን፣ አሁን መረጃዎቻችን ወደ እናንተ መድረሳቸውን ሲቀጥሉ በተከታይነት የምንመለከተው ደግሞ ከተለያዩ ጦር ግንባሮች የተገኙ መረጃዎችን ይሆናል። ዛሬም በራያ ግንባር ጠንካራ ጦርነት እየተደረገ እንደሆነ ተገልጿል። ጦርነቱ በሮቢትና በዙሪያው በሚገኙ ከፍተኛ ቦታዎች ላይ እየተከናወነ እንደሆነ ተገልጿል። በቀሌም ግንባር ያለው ሁኔታ ከባለፈው 3 ቀናት ወዲህ ምንም አዲስ ነገር እንደሌለና በዚያ ስፍራ አሁንም የህወሓት ታጣቂዎችና የጥምር ጦር አባላት ተፋጠው እንደሚገኙ የመረጃ ምንጮቻችን ገልጿል። የአማራ ፋኖችና የፌዴራል መከላከያ ሰራዊት እንዲሁም ሚሊሻዎችና ልዩ ኃይሎችም በሮቢት በተለይም ከጎብዬ ቀጥሎ ባሉና በግራ ቀኝ ሰፍረው በሚገኙ የህወሓት ታጣቂዎች ላይ የሚወስዱትን እርምጃ ግን አጠናክረው ቀጥለዋል ሲሉ ተናግሯል። በጎብዬ ግንባር በተለይም የታጣቂ ቡድን በሰራቸው ምሽጎች በትላንትና ዕለትም በአማራ ፋኖችና በፌዴራል መከላከያ ሰራዊት መስዋዕትነት ጭምር እንደተሰበሩ ከስፍራው የተገኙ መረጃዎች ይጠቁማሉ። የጥምር ጦር አባላት በዚህ ግንባር አመርቂ ድል እያስመዘገበ ቢሆንም አሁንም ያለው ወቅታዊ የአየር ሁኔታና የራያ ምድር መልክዓ ምድር አመቺ ባለመሆኑ ጦርነቱ ቀናት እየወሰደም ከጊዜ ወደ ጊዜም በየዕለቱ ጦርነት እንዲደረግና ይህን ጦርነት ሌት ተቀን ሳይመርጥ እየተከናወነ ስለመሆኑም ተገልጿል። ታጣቂ ቡድኑ በግንባር ወይም በየምሽጎቹ የደረሰበትን ከፍተኛ ኪሳራ ለማካካስ ትላንት ምሽት ላይ ከባድ መሳሪያ ወደ ወልዲያ ከተማ እንደተኮሰም ተገልጿል። የተተኮሰው ከባድ መሳሪያ በወልዲያ ዩኒቨርሲቲ አካባቢ በባዶ መሬት ላይ እንዳረፈና በሰውም ይሁን በንብረት ላይ ምንም ያደረሰው ጉዳት እንደሌለም ተነግሯል። በተመሳሳይ መልኩ በደደቢት አቅራቢያ ዛሬም ጠንካራ ውጊያ እየተደረገ እንደሆነ ተሰምቷል። በዚህ ግንባር በተለይ ደደቢትን ከፍተኛ ተራራዎች በመመሸግ የታጠቀ ቡድን የጥምር ጦሩን ለመከላከል ሙከራ እያደረገ ቢሆንም ይሳካለት እንዳልሆነና በመከላከያ ሰራዊት ተከቦ እንደሚገኝ ገልጿል። በሌላ መረጃም የወልዲያ ከተማ አስተዳደር በዛሬው ዕለት አዳዲስ ውሳኔዎችን አሳልፏል። ከነዚህም መካከል ወደ ወልዲያ ከተማ ከነገ ዕለት ጀምሮ ምንም አይነት የጫት ምርት እንዳይገባና እንዳይቀም የከለከለ ሲሆን ከዚህ በተጨማሪም ቁማርና ሌሎች አላስፈላጊ እንቅስቃሴዎችን በከተማ ውስጥ ማድረግ አይቻልም ሲል ይፋ አድርጓል። ይህም ማድረግ ያስፈለገው በአሁኑ ሰዓት በዙሪያዋ ጦርነት እየተካሄደ መሆኑን ነው። ሁሉም እንቅስቃሴ ወደ ጦር ግንባር እንደሆን ለማድረግም ነው ተብሏል። ከዚህ ቀደም የፌዴሬ መከላከያ ሰራዊትም ይሁን የፌዴሬ ልዩ ኃይሎች የአማራ ልዩ ኃይሎችን እንዲሁም ፋኖችን ልብስ መልበስ ፈጽሞ የተከለከለና መሳሪያ ይዞ በከተማ መንቀሳቀስ እገዳ የተጣሉባቸው ጉዳዮች እንደነበረም ተነስተዋል። በተመሳሳይ መልኩ ሌሎች ከተሞች ይህንኑ አርአያ በመውሰድ እንዲህ አይነቱን ክልከላ እንዲጥሉም ጥሪ እየቀረበ ይገኛል። ዋናው ምክንያትም በተለይ ወጣቶችና ደጀን መሆን የሚገባቸው በርካታ ሰዎች በከተማው በቁማርና በተለያዩ ሰዎች ተጠምደው መገኘታቸው እንደሆነም ተገልጿል።
በሌላ አዳዲስ አባር መረጃዎች እስከምንገናኝ ቻናሉን ሰንበት ቪዲዮ ላይክ ቻናሉን ሰብስክራይብ ማድረግ ቢሰምንት ተሆኑ መንቀብታለንም።